ሰላም ውድ የቻናላችን ቤተሰቦች እንዴት አላችሁ? በባለፈው ቪዲዮ ማይክሮሶፍት ኦፊስ Word document እንዴት ወደ PowerPoint እንደምንቀይር አይተን ነበር። በዚህኛው ቪዲዮ ደግሞ ማይክሮሶፍት PowerPoint PowerPoint presentation ላይ ያለንን document እንዴት ቀጥታ ወደ Word document መቀየር እንደምንችል እናያለን። ከዛ በፊት እንግዲህ ሁሌም እንደምላችሁ እዚች ጋር Bini HD ብላችሁ Bini HD ብላችሁ በመግባት መጀመሪያ ላይ የሚመጣላችሁ YouTube channel ነው ማለት ነው። Bini HD እዚህ ጋር በመግባት የዩቲዩብ ቻናሉን ሰብስክራይብ የምትለዋን በተን አንዴ በመጫን የቻናሉ ቤተሰብ በመሆን ሞር ቪዲዮስ የሚለውን አንዴ ክሊክ በማድረግ እነዚህን ቪዲዮዎች መዝናኛ የትምህርታዊና የመረጃዎችን ታገኛላችሁ ማለት ነው። ስለዚህ ቀጥታ ወደ ቪዲዮአችን እንሄዳለን። እስከ መጨረሻው ተከታተሉት። መልካም ቆይታ። ፓወርፖይንቱን ከፍታለሁ። ፓወርፖይንቱ ከተከፈተ በኋላ ምንድነው ማድርገው? እዚች ጋር ፋይል የምትለው ላይ ይመጣና ኤክስፖርት እላለሁ ማለት ነው። ኤክስፖርት የምትለው አንዴ ክሊክ ሳደርጋት እዚች ጋር ኤክስፖርት የምትለው አንዴ ክሊክ አደርጋለሁ። ክሬት ሃንድ አውት ስሚል ይመጣልኛል። ስለዚህ እዚች ጋር አንዴ ክሊክ አደርጋለሁ። ሶ እዚች ጋር እቺኛዋን አንዴ ክሊክ አደርጋለሁ ማለት ነው። ስለዚህ እነዚህኛው ወደዚህኛው ኦፕሽን ይወስደኛል። እዚህኛው መጨረሻ ላይ ያለችው አንዴ ክሊክ አድርጌ ኦኬ ወደሚለው ገባለሁ። ስለዚህ ለፓወርፖይንት ፕሬዘንቴሽኑ ቀጥታ ወደ ማይክሮሶፍት ወርድ ዶክመንት ይቀየርልኛል ማለት ነው። እንደዚህ አርገን በቀላሉ ፓወርፖይንታችንን ወደ ማይክሮሶፍት ወርድ ጊዜያችንን ሳናባክን በራሱ ጀነሬት አድርጎ እንዲቀየርልን ማድረግ እንችላለን። ሶ እንግዲህ ለቪዲዮ ያላችሁን ኮሜንት ጻፉልኝ። በሌላ ሀሪፍ ቪዲዮ እስከምንገናኝ ባይ።